እኛ ለነሱ እነሱ ደግሞ ለኛ ነው የሚኖሩት። ግን አዲስ አበባ ምተክለው ቅዳሜ ቅዳሜ ነው። ዛሬ አይደለም ነገ ነው ቅዳሜ። እስኪ ዛሬ እንኳን ሸኘ አበባ ይመጣ አበባ ብቻ አልሰጥሽም ሌላ ነገርም ሰጥሻለሁ። ያኔ አንተ አትክልቱ ቦታ ጋር ስታገኘኝ እኮ እሱ ነበር ያስመለጠኝ። ከሰለሞን ጋር ሄደች። በአካል ስለተገናኘን በጣም ደስ ብሎኛል። ሞኛቱን ፍራይዛ ነው። ተመሳስለን ጥቂት መለያየታችን ላይ ነው ውበታችን ያለው። ለሱሪዬ ህይወቱ ማለት ነው። በጣም ነው የሚወደው። ማ ኦቲዝም ለምን ግን አንድ ሆነን እንለያያለን?